ሰላም ሰላም ተመልካቾቻችን ይህ አካዳሚክ ሆኖ እንኳን በሰላም መጣችሁ። ዛሬ መጀመሪያ ቱቶሪያላችንን እንጀምራለን ኤችቲኤምኤል ላይ። ዛሬ የምናየው ኤችቲኤምኤል ምንድነው የሚለውን ብቻ ነው። ኤችቲኤምኤል ሃይፐር ቴክስት ማርክአፕ ላንጉዌጅ በመባል ይታወቃል በምህጻረ ቃሉ። ኤችቲኤምኤል የሚጠቅመን ዌብሳይቶችን ለመስራት ዌብሳይቶችን ስትራክቸራቸውን ለማውጣት የሚጠቅመን ኤችቲኤምኤል ነው ማለት ነው። ዛሬ የምናያቸው ሁሉም ዌብሳይቶች ከፌስቡክ ከጉግል ከሁሉም ቴሌግራም ብንል ሁሉም የተሰሩት ዋና እንትናቸው ኤችቲኤምኤል ነው ማለት ነው። ያው ማማሩ ምናምኑን ሌላ ሲኤስኤስ ምናምን ጃቫስክሪፕት ቢሰሩም ኤችቲኤምኤል ግን ዋናውና መሰረታዊ የሆነ ነገር ነው። ኤችቲኤምኤል በጣም ቀላል እና ለመልመድ የማያስቸግር በቶሎ ጊዜ የሚለመድ ፕሮግራሚንግ ላንጉዌጅ ባንልም ላንጉዌጅ ነው እና በቀጣዮቹ ሲሪየሶች የምናያቸው ስለ ቴብል እናያለን፣ ስለ ሄደር እናያለን፣ ኢሜጅ እንዴት እንደምናስገባ፣ ቪዲዮ ኦዲዮ ሁሉን ነገር እናያለን። ዛሬ የምናየው እንዴት ኤችቲኤምኤል ፋይልን ክሬት ማድረግ እንደምንችል ነው። መጀመሪያ ፎልደር እንስራ። እዚህ ውስጥ ኤችቲኤምኤል አልነው። ከዛ እዚህ ውስጥ ኒው በኖትፓድ መስራት እንችላለን። ደስ የሚለው ነገር ኤችቲኤምኤል ያለ ኢንተርኔት ምንም ሶፍትዌር ሳንፈልግ መስራት እንችላለን። ከፈለግንም ሶፍትዌር ደግሞ ቪዥዋል ስቱዲዮ ኮድ አለ፣ ሰብሊም ቴክስት ኤዲተር አለ፣ አቶም አለ፣ ብዙ ብራኬት አሉ። እነሱ መጠቀም ይችላሉ። ግን ኖትፓድ ብቻን በመጠቀም መስራት እንችላለን ማለት ነው። ኖትፓድ ላይ ሴቭ አስ እንለዋለን። ኦል ፋይልስ ካልነው በኋላ መጀመሪያ ዴስክቶፕ ላይ ፈጠናት ኤችቲኤምኤል ውስጥ እንገባና index.html የፋይሉን ስም የፈለግነው ማለት እንችላለን። ግን የመጨረሻዋን ዶት ካለች በኋላ ኤችቲኤምኤል ግዴታ ነው። ከፈለግን ስማችን የፈለግንን ከፊት ማስቀመጥ እንችላለን ማለት ነው። ከዛ ይሄን ሴቭ ካደረግነው በኋላ ይሄ ኤችቲኤምኤል ፋይል ነው 5 ነው ማለት ነው። ለምሳሌ ሄይ ብል እዚህ ጋር ኢንዴክሱ ስንከፍተው ሄይ ይሄ ማለት እዚህ ጋር የምንጽፈው ሁሉ እዛ ይገባል ማለት ነው። ለምሳሌ ሌላ ነገር እንጨምርበት። ሄዘር ሴቭ ብናደርገው ሪሎድ ብናደርገው ሄዘር እዚህ ላይ የምንጽፈው እዚህ ጋር ይመጣል። ግን ይሄ እንዲህ ብቻ ስለተጻፈ እዚህ ላይ አይመጣም። የራሱ ታግ አለው፣ የራሱ ህግ አለው እንዴት እንደሚጻፍ። እሱን ደግሞ በቀጣዩ ሲሪየስ የምናይ ይሆናል። ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ለወዳጆቻችሁም ንገሩ። በቀጣዩ ሲሪየስ እንገናኛለን።